ሰላም የኬቲ ቤተሰቦች እንኳን ወደ ቻናላችን በሰላም መጣችሁ። እስካሁን በነበረን የእንግሊሽ ፉል ኮርስ ፕሮግራማችን ላይ ስለ እንግሊሽ አልፋቤት፣ ስለ ኮንሶናንት፣ ኮንሶናንቶች ቃላቶች ላይ በሚገቡ ጊዜ ስለሚኖራቸው ድምጽ እያየን መተናል። ከዚህ በኋላ ደግሞ በሰፊው የምናየው ስለ ቫወሎች ነው። እንግሊዘኛ ላይ አምስት ቫወሎች እንዳሉ በተደጋጋሚ ተነጋግረናል። ኤ፣ ኢ፣ አይ፣ ኦ እና ዩ። ኤ የተለያየ ቦታ ላይ የተለያየ ድምጽ ትሰጣለች። ለምሳሌ ይሄኛውን ዩት እዚህ ጋር ኤ ያለች፣ ይሄንን ዩት፣ ይሄንን ዩት፣ ሶስቱም ቃላት ላይ ኤ ትገኛለች አይደለ? ነገር ግን ኤ ሶስቱም ላይ የተለያየ ድምጽ ነው ያላት። እዚህኛው ጋር ካት ስል ካ የሚል ድምጽ ሰጥታኛለች። ኤ በመኖሯ ካ የሚል ድምጽ አግኝቻለሁ። ይሄ ኮንሶናንቴ ነው። ይቺኝ ደግሞ ቫውሌ ነች። ቫውሏ ኮንሶናንቱን ነው የምታናበበው አይደለ? ቫውል በአማርኛ አናባቢ ነው፣ ኮንሶናንት ደግሞ ተነባቢ ነው። ስለዚህ ኤ ኬን ታናብበዋለች ማለት ነው። ኬ ብቻዋን ብትሆን ምንም አይነት ድምጽ መስጠት አትችልም። ስለዚህ ኤ አጠገቧ ስላለች ካ ካት ብዬ አነባለሁ ማለት ነው። እዚህ ጋር ደግሞ እንምጣ። አሁንም ተመሳሳይ ካት አለን። የተለየው ከዚህኛው ምድር መጨረሻ ላይ ኢ መጣች። ስለዚህ ኤ እዚህ ጋር ኢ እዚህ ጋር ስትመጣ ደግሞ ይሄ አሁን እንዴት ተብሎ ነው የሚነበበው? ኬት ኬት ብዬ ነው የማነበው። ስለዚህ እዚች ጋር ደግሞ ቅድም ካ የነበረችው አሁን ወደ ኬ ተቀየረች ማለት ነው። ድምጿን ቀያየረችብን አይደለም። እዚህኛው ጋር ደግሞ እንምጣ። ይሄኛውንስ ምን ብዬ ነው የማነበው? ይቺ ሲ ኤ ኤል ኤል ነው። ኮል ብዬ ነው። ኮል ለምሳሌ ኮል ሚ ዌን ዩ ካን እንላለን አይደለ? ስለዚህ ኮል የምትለዋ እዚች ጋር ከኬ ደግሞ አሁን ደግሞ እዚች ጋር ወደ የት ሄደች? ወደ ኮ። ካ ሆና ነበር፣ ኬ ሆነ፣ ቀጥሎ ኮ ሆነ። ሶስቱም ጋር ኤ ያለች ነገር ግን የተለያየ ድምጾችን እያመጣች ነው ማለት ነው። ስለዚህ የቫውሎችን አጠቃቀም ማወቅ አለብን። ስለዚህ ቫውሎች እንዴት አድርገው ነው ድምጽን የሚቀያየሩት የሚሉትን ጠንቅቀን ማወቅ አለብን ማለት ነው። ለምሳሌ እዚች ጋር ኤን ሰጠው ጂ፣ ኢም እንደዛው የራሷ የሆነ የምትቀያየረው ድምጽ አላት። አይም፣ ኦም፣ ዩም እንደዛው አምስቱ ማለት ነው። ስድስተኛ መጨረሻ ላይ ዋይ ያለችን እሷንም እናያታለን። በዛሬው ቪዲዮአችን የምንችል ከሆነ ኤን እና ኢን ለማየት እንሞክራለን። በቀጣይ ደግሞ እነዚህን እናስከትላለን ማለት ነው። አብራችሁን ሁኑ። ከቫውል ኤን ጀምር። የመጀመሪያ የእንግሊዘኛ ቫውላችን ማነች? ኤ ነች አይደለ? ስለዚህ ከሷ እንጀምር። እንዴት አድርጋ ነው ቃላቶችን ድምጻቸውን መቀየር የምትችለው? ይሄንን ጠንቀቃችሁ የምታውቁ ከሆነ የእንግሊዘኛ የማንበብ ክህሎታችሁን ማሳደግ ትችላላችሁ። በተለይ ደግሞ ለጀማሪዎች፣ ጀማሪ ቢግነር ሌቭል ላይ የማትገኙ ይሄን ነገር ሞስትሊ ታውቁታላችሁ። ስለዚህ ለጀማሪዎች ይሄ ትምህርት በጣም አስፈላጊ ነው። በደንብ ተከታተሉ። የመጀመሪያው ስለዚህ እዚህ ጋር ኤግዛምፕል ቃላቶችን እየሰጠውኝ እንዴት አድርጋ ኤ ድምጾችን እንደምትቀያየር እናያለን። እዚህ ጋር በመጀመሪያው ረድፍ ላይ ኤ ብቻዋን መሀል ላይ ስትመጣ፣ ኤ ብቻዋን በዚህ በኩል ሌላ ቃል፣ በዚህ በኩል ሌላ ቃል። ኤግዛምፕል እዚህ ጋር ስሰጣችሁ ትረዱታላችሁ። እዚህ ጋር ደግሞ ኤ ቀጣይ ቃል እዚህ ጋር ትመጣለች። ከዛ መጨረሻ ላይ ደግሞ ኢ ስትከተል፣ ኤ እዚች ጋር ትመጣለች፣ በመሀሏ የሆነ ኮንሶናንት ይገባና መጨረሻ ላይ ደግሞ ኢ ሲመጣ፣ ኤግዛምፕል እዚህ ጋር ስናይ ይገባችኋል። በማስከተል ደግሞ ኤ እዚህ ጋር ትሆንና በተከታታይ ሁለት ኮንሶናንቶች ተመሳሳይ ኮንሶናንቶች በሚመጡ ጊዜ እሱንም እናየዋለን በኤግዛምፕል። የመጨረሻዋ ደግሞ ኤ እና አይ መሀል ላይ በሚሆኑ ጊዜ ምን አይነት ድምፅ ይሰጡናል? እነዚህን አራቱን የምናይ ይሆናል ማለት ነው። ስለዚህ ኤግዛምፕል ቃላቶችን እዚች ጋር እንጻፍ። እሺ፣ እዚህ ጋር የምጽፋቸውን በደንብ ይዩኝ። ይቺ ምን ትላለች? ፋም። እሺ፣ እንቀጥል። ፓል፣ ስንት ቃላት ጽፌ ያለው? አራት ቃላቶች ጽፌ ያለው። አቀማመጣቸውን እኔ ኤኒያት፣ በዚህ በኩል ሌላ ኮንሶናንት፣ በዚህ በኩል ሌላ ኮንሶናንት፣ መሀል ላይ ነው የምትገባው ኤ። ሁሉንም እንያቸው። ኤ መሀል ላይ ነች ሁሉም ጋር አይደለ? በዚህ በኩል ኮንሶናንት፣ በዚህ በኩል ኮንሶናንት፣ በዚህ በኩል ኮንሶናንት፣ በዚህ በኩል ኮንሶናንት። ኤፍ ኮንሶናንት ነው፣ ኤም ኮንሶናንት ነው። መጨረሻውም ላይ ኤም ኮንሶናንት ነው፣ ዲ ኮንሶናንት ነው። ከዚህ በኋላ መቀጠል ይችላል። ግን መሆን የሌለበት ከዚህ በኋላ ምንድን ነው? ቫወሎቹ የምናውቃቸው ስንት ቫወሎች አሉ? አምስቱ ቫወሎች ኤ፣ ኢ፣ አይ፣ ኦ፣ ዩ። እነዚህ አምስቱ ከኤም በኋላ ከኤል በኋላ መጨረሻ ላይ ከመጡ ድምፁን ይቀያየሩታል፣ ድምፁን ይቀያየሩታል። ነገር ግን ሌሎች ቃላቶች እንደፈለጉ መምጣት ይችላሉ፣ ከእነዚህ ከአምስቱ ውጪ ማለት ነው።
ሌሎች ኮንሶናንቶች ለምሳሌ እንደፈለጉ መምጣት ይችላሉ። ለምሳሌ እዚህ ጋር እንደ ኤግዛምፕል ስለሌለ ነው እንጂ ሌሎች ዲ ከፈለገ ቢመጣ ድምጹን አይቀይረውም፣ ኬ ድምጽ ቢመጣ ድምጹን አይቀይረውም። ስለዚህ በሱ መልኩ ታዩታላችሁ ማለት ነው። ነገር ግን ለምሳሌ ኢ እዚህ ጋር ብትመጣ ድምጹን ትቀይርብናለች። ስለዚህ አሁን እኛ የምናየው እነዚህን ነው ማለት ነው። ስለዚህ እነዚህ ሲነበቡ እንዴት ነው? ፋም ብያነባለው። ስትነበብ እንዴት ነው? ፋም። በተመሳሳይ መልኩ ደግሞ ድገሙት ይሄንን። ፓል። ተመሳሳይ ናቸው። ኤፍ ስለሆነች ፋ ሆነች፣ ኤም ስለሆነች ም ሆነች፣ እዚህ ጋር ፒ ስለሆነች ፓ ል ፓል። ፒ እና ኤል ኮንሶናንት ናቸው። ኮንሶናንት ደግሞ እንዴት ይነበባሉ? ላስት ቪዲዮ ላይ አይተናል። እሱ ጋር ሄዳችሁ ማየት ትችላላችሁ። በማስከተልስ ማ ት ማ ት ኔክስት ማድ ማድ ፋም ፓል ማት ማድ። ተመሳሳይ ድምጽ ነው ያላችሁ አይደለ? ስለዚህ በዚህ አይነት የሚቀመጡ እንደዚህ መነበብ ይችላሉ ማለት ነው። እናስከትል። ይቺኛው ደግሞ እንያት። አሁን ከዚህኛው የሚለያት ምንድነው? መጨረሻ ላይ ኢ ትመጣለች እዚህ ጋር። አሁን ይሄንን እንያዘው ለምሳሌ FAM ከዛ መጨረሻ ላይ ኢን ጨምርባት ነው የሚለው። ድምጿ ትቀየራለች እዚህ ጋር። ድምጿ እንዴት ነው የሚሆነው የሚለውን እናያለን። ይቺኛውንም ፓል የምትለዋን እዚህ ጋር እናምጣት። ኢን ጨምርባት፣ መጨረሻ ላይ ኢ መጨመር ነው። ኢን ጨምርባት አለን። ማት የምትለዋንም እናምጣት እዚህ ጋር። መጨረሻ ላይ ኢ ስንጨምርባት የሆነ ቃል ይመሰረታል። ማድ የምትለዋንም እናምጣትና ኢን ጨምርባት። በዚህ መደዳና በዚህ መደዳ ያለው ልዩነቱ ይታያችኋል አይደለም? እዚህ ጋር ኮንሶናንት ኤ ኮንሶናንት አያችሁ፣ ኤፍ ኤ ኤም። እዚህ ጋር ደግሞ ኮንሶናንት ከፊት ለፊት አለ፣ ከዛ ኤ አለች፣ ቀጥሎ መሀል ላይ ኮንሶናንት፣ መጨረሻ ላይ ኢ ትመጣለች ማለት ነው። ስለዚህ በዚህ ጊዜስ እንዴት ነው የሚነበበው? ፋም አልኩኝ፣ እዚህ ጋር ደግሞ ፌም ይሆናል ማለት ነው። ፋም ፌም፣ ፓል ፔል፣ ማት ሜት፣ ማድ ሜድ፣ ፌም ፔል ሜት ሜድ። ስለዚህ በዚህ መልኩ የሚቀመጡ ቃላቶች ኤና ኢን እንደዚህ የሚያስከትሉ ቃላቶች የዚህ አይነት አነባበብ ይኖራቸዋል ማለት ነው። ፌም ፔል ማት ሜት ከዛ ደግሞ ሜድ። ስለዚህ በዚህ መልኩ ማንበብ ትችላላችሁ ማለት ነው። መቀጠል እንችላለን። እዚህ ጋር ደግሞ ኤ እንደተለመደችው ቦታዋ ላይ ያለች፣ ከፊት ለፊቷ የሆነ ቃል ይኖራል። ለምሳሌ ኤፍ እንውሰድ፣ ከዛ ኤ ትኖረናለች። እዚህ ጋር ሁለቱ ቦታ ላይ ምንድን ነው? ሁለት ተመሳሳይ ኮንሶናንቶችን እንድንጨምር ነው። ሁለት ተመሳሳይ ኮንሶናንት ለምሳሌ ኤል ኤል ባደርግ አነባበቡ ይቀየራል። እዚህ ጋር ፋም ስል ፋ አ የሚል ድምጽ ነው ያለኝ። ፌም ስል እዚህ ጋር ኤ ፌ የሚል ድምጽ ነው ያለኝ። እዚህ ጋርስ ፎል ይሆናል። ወደ ምን ተቀየረች? እቺ ወደ ኦ ተቀየረች። ፎል ብዬ ነው ማለት ይሄንን ፎል። ለምሳሌ ሌላስ ኮል መቀጠል እንችላለን። ኮል ለምሳሌ ይችኛዋንስ እንዴት ብለን ነው የምናነባት? ኤም ኤ አሁንም ኤል ኤል። ሁሌ ኤል ኤል ብቻ አይደለም ሌሎችም ሊመጡ ይችላሉ፣ ግን በብዛት የተለመደው ይሄ ስለሆነ ነው። ሞል ብዬ ነው የማነበው። ፎል ኮል ሞል ብዬ ነው የማነበው ማለት ነው አይደለም? ፎል ኮል ሞል። ስለዚህ በዚህ መልኩ ደግሞ ሲቀመጥ ኦ የሚል ድምፅ ይሰጠናል ማለት ነው። የሶስቱ ልዩነት ተረድታችሁታል ብዬ ተስፋ አደርጋለሁ። ወደ ቀጣይ እንሂድ። አሁንም ኤፍ ኤል ያዝ፣ ከፊት ለፊት ኤፍ ከዛ ምን እንከታስ ነው የሚለኝ? ኤና አይ ሲመጡ ደግሞ አንድ ላይ ኤና አይ መጡ፣ መጨረሻ ላይ ደግሞ የሆነ ኮንሶናንት። ለምሳሌ ይሄኛውን እንየው። ምንድነው? ከፊት ለፊቱና ጥግና ጥግ ኤፍ እና ኤል የሚባሉ ኮንሶናንቶች አሉ፣ መሀል ላይ ደግሞ ኤ አይ። የዚህ አይነት ይመጣል ማለት ነው። ሌላስ ኤግዛምፕል ለማየት ያህል እዚች ጋር ኤምንም መውሰድ እንችላለን። ኤም ከዛ ደግሞ መሀል ላይ ኤና አይ እንከታለን፣ መጨረሻ ላይ ኤል። ኤስ ልውሰድ ለምሳሌ፣ ከዛ ኤ እነዚህ አሁን ትርጉም ያላቸው ቃላቶች የሚታወቁትን ነው እየተጠቀምኩ ያሉት። ዝም ብላችሁ ክሬት ማድረግ አይቻልም ቃል። እንደዚህ እናድርግ እስቲ፣ ሶስቱም ፕሮናንስ እናደርጋቸው። ሶስቱም አቀማመጣቸው በዚህ መሰረት ነው። መሀላቸው ላይ ምን አለ? ኤአይ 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 እነዚህ አሉ። ስለዚህ እነዛስ እንዴት ነው ፕሮናንስ የሚደረጉት የሚለው ማወቅ ያስፈልጋል። ይችኛውን ስናነባት እንዴት ነው? ፌል ፌል። አሁን ከዚህኛው ጋር እንዳታምታቱት፣ እዚህ ጋር ፌም ብያለሁ፣ እዚህ ጋር ደግሞ ፌል ሳይሆን ፌይል ይህ የምትል ትንሽ ደበቅ የምናደርጋት ድምፅ አለችን። ፌይል ፌይል ፌይል። ይሄኛውስ? ሜይል ሜይል። ኢሜይል እንላለና ሜይል። ሴይል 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 እንላለን ማለት ነው። ስለዚህ በዚህ መልኩ
እነዚህ ህጎች አብዛኛውን ጊዜ ይሰራሉ፣ ነገር ግን ኤክሰፕሽኖች አሉ። አንዳንድ ቦታ ደግሞ አይታችሁ የማይሰራበትም ሁኔታ ሊያጋጥም ይችላል። በዛ ጊዜ ግራ እንዳትጋቡ። እዚህ ጋር አንዴ ለመርገም ያህል ኤ መሃል ላይ መታ በጥጓ ኮንሶናንት በምትይዝ ጊዜ ፋም፣ ፓል፣ ማት፣ ማድ የሚል አይነት ድምጽ ትይዛለች። ተመሳሳይ ከዚህ ጋር ሆና ደግሞ መጨረሻ ላይ ኢን በምታመጣ ጊዜ ደግሞ ድምጿን ትቀይራለች። ወደ ምን ድምጽ ትሄዳለች? ወደ ኤ ፌም፣ ፔድ፣ ሜት፣ ሜድ ወደሚል ድምጽ ትመጣለች ማለት ነው። ቫወሎች ዋነኛ ስራቸው ይሄ ነው፣ የኮንሶናንትን ድምጽ መቀየር ነው። እዚህ ጋርስ? እዚህ ጋር ደግሞ ምንድነው? ከፊት ለፊቷ ኮንሶናንት አለ፣ መሀል ላይ ትመጣለች። ከዛ ጥግ ደግሞ ተመሳሳይ ሁለት ኮንሶናንት አጠገብ ለአጠገብ ሲቀመጡ ነው። እዚህ ጋር ደግሞ ኦ የሚል ድምጽ ብለናል። ይቺ ኤፍ ወደ ፎ ትሄዳለች፣ ፎል። ይቺ ደግሞ ኮል፣ ሞል ይሆናል ማለት ነው። በዚህ መልኩ ይነበባሉ። ፋይናሊ ደግሞ እዚች ጋር ኤና አይ አንድ ላይ በሚመጡ ጊዜ ፌይል መሀሏ ላይ የሆነ ይ የሚል ድምፅ ታመጣለች። ፕላስ ደግሞ የመጀመሪያዎቹን ኮንሶናንቶች ወደ ፌ፣ ወደ ሜ፣ ወደ ሴ የምትቀይራቸዋለች። ፌይል፣ ሜል፣ ሴል። ስለዚህ በዚህ መልኩ ኤን ማጠቃለል እንችላለን። ኤ ግን ከዚህ ውጪ ኬዞች የሏትም ማለት አይደለም። እኔ ግን በቃ ኮመንሊ የሚታዩትን መርጬ ነው። እና ደግሞ ፕሮናንሴሽን በፕራክቲስ ነው የሚመጣው። ምክንያቱም እነዚህ ህጎች ሁሌ ላይሰሩ ይችላሉ፣ ግን እንደ ጀማሪ እነዚህን ህጎች ተጠቀሙባቸው። አብዛኛውን ጊዜ ይሰሩላቸዋል። ለምሳሌ ፒዩዬ ኤና ዩ፣ ይችን አላየናትማ። ኤና አይ ስትመጣ ብለን አይተናል። ይችኛዋስ እንዴት ነው የምትነበበው? ወደ ኦ ነው የምትወስደው። እንደዚህኛው ፖል፣ ፖውል ብለን ነው የምናነበው ማለት ነው። ስለዚህ ሌሎችም ይኖራሉ። በዋናነት ግን እንደ ጀማሪ እነዚህን እያቸው። ለወደፊት ደግሞ አድቫንስድ የሆኑ የፕሮናንሴሽን ሌሰኖችን አዘጋጅላቸዋለሁ። በማስከተል ኢን የምናይ ይሆናል። ኤን በአራት ከፋፍለ እንዳየ ነው፣ ኢንም ደግሞ በዛው መልኩ እናያለን። መልካም ቆይታ። አሁን የምናየው ሌተር ኢን ነው። ኢም እንደ ኤ የተለያዩ ድምፆችን ትሰጠናለች። ለምሳሌ ይችኛዋ ስትነበብ ምንድነው? ፔት ነው አይደለም? ኢ ተደጋግማ ስትመጣስ? ለምሳሌ ይሄ ፔ ነበረ፣ እዚህ ጋር ደግሞ ፒ፣ እዚህ ጋር ፔ ነበረች፣ እዚህ ጋር ደግሞ ፒ ፒ ትሆናለች፣ ፒል። እንደዚህ ብቻ ራሱ ይቺ ቃል አለች፣ ይቺ ፒ ትባላለች ስትነበብ። ስለዚህ ኢም ድምፅ ትቀያየራለች ማለት ነው። ስለዚህ እሷንም ከፋፍለን ለማየት እንሞክር። እሺ፣ የመጀመሪያው ላይ ኢ መሀል ላይ መታ ጥግና ጥግ ኮንሶናንት እንደ ቅድም ኤ ላይ እንዳየ ነው ማለት ነው። ሁለተኛው ደግሞ ኢ ተከታተላ በምትመጣ ጊዜ ጥግና ጥግ ደግሞ የሆኑ ቃላቶች ሊኖሩ ይችላሉ። በዚህ በኩል ላይኖርም ይችላል፣ ግዴታ አይደለም። ፋይናሊ ደግሞ ኢና ኤ አንድ ላይ በሚመጡ ጊዜ እነዚህ ሀፕን ስለሚያደርጉ ነው። ብዙ ጊዜ ቃላቶችን እየዘረዘረን ስናይ ያኔ ክሊር ይሆንላቸዋል። እስቲ የመጀመሪያው ቃላታችንን ቴን እናድርገው። ሶስቱን ያቸው እስቲ። የመጀመሪያው የምትነበበው መጀመሪያ የጻፍኳትኝ እንዴት ነው? ጥግና ጥግ ኮንሶናንቶች አሉ፣ ቲ እና ኤ ናለች፣ መሀል ላይ ኢ አለችኝ። እዚህ ጋርም እንደዛው ነው። ኤፍ እና ኤል አሉኝ፣ መሀል ላይ ደግሞ ኤ አለችኝ። ቢ እና ኤን አሉኝ፣ መሀል ላይ ኤ አለችኝ። ስለዚህ በዚህ መልኩ ነው የተጻፈችው ማለት ነው። በዚህ መልኩ በሚመጣ ጊዜ ኤ የሚል ድምፅ ትሰጠናለች። ኢ ቴን፣ ፌል፣ ቤንድ። ቴን፣ ፌል፣ ቤንድ የዚህ አይነት ትሰጠናለች። አሁን ቴንን እስቲ ደብል ኢ እናድርጋት። የዚህን ቃል ስላለ ነው። አሁን ዝም ብዬ ደብል ኢ ምናምን እያደረኩኝ ቃል እየመሰረትኩ አይደለም። ይቺ ቃል እንዴት እንደምትነበብ ደግሞ እናያለን። እዚች ጋር ደግሞ ይችኛዋን ቃል እኔ እዚች ጋር ኤፍ ኢ ብዬ መሀል ላይ ብቻዋን ነበረች። አሁን ደብል አደረኳትና እዚች ጋር ኤል አለች፣ ደብል ኢ ስለሆነ ማለት ነው። እዚች ጋር ደግሞ ቤንድ ነበረ፣ ቢን ይዤ እመጣለሁ፣ ኢንም እንደዛው። ከዛ ኢን ደግማትና ኤን መጨረሻ ላይ ያደርጋሉ። ሶስቱ ከእነዚህ ጋር ያላቸው ልዩነትን እናነጻጽር። እዚህ ጋር ቴን ብዬ ያነበብኩት፣ እዚህ ጋር ቲን ኢ የሚል ድምጽ መጣች ማለት ነው። ቅድም ቴን ስል ኤ የሚል ድምጽ ነበር፣ እዚህ ጋር ደግሞ ቲን ስል ኢ የሚል ድምጽ ነው ያለኝ ማለት ነው። ቲን ኢ የሚል ድምጽ ነው ያለኝ። እዚህ ጋርስ ኤፍ ፊል፣ ፊ ሶስተኛዋ የአማርኛ ፊደል ፊ የምንላት አሁንም ኢ የሚል ድምጽ ነው ያላት። ቢን አሁንም ኢ የሚል ድምጽ ነው ያላት ማለት ነው። ቢን እንቀጥል። ፒል ብልስ አሁንም ተመሳሳይ ፒል፣ ፒ ዩቺስ ፊ ክፍያ የምንላት ፊ ማለት ክፍያ ማለት ነው። ፊ፣ ፒ፣ ፒል፣ ቢን፣ ፊል፣ ቲን አያችሁት? ኢ ኢ ኢ የሚል
ሁሉም ላይ ድምጽ አለ ማለት ነው። ስለዚህ በዚህ አይነት ኬዝ ላይ ኢ ተደጋግማ ስትመጣ የዘይን ድምጾችን ታመጣለሽ ማለት ነው። እሺ እንቀጥል። አሁን ደግሞ እዚህ ጋር የሚፈልገው ምንድነው? ኢ እና ኤ አጠገብ ላጠገብ ሲመጡ ነው። ለምሳሌ ትርጉም ያለው ቃል እንድሰጣችሁ ነው። ቲ ኢ ኤ አር እሺ እንደምታዩት እዚህ ጋር ኢ እና ኤ አንድ ላይ ናቸው። እዚህ ጋርም እንደዛው። እስቲ አራቱን ወርዶች ካየን በቂ ነው። ኢና ኤ ደግሞ አብረው በሚመጡ ጊዜ ከዚቹ ጋር ተመሳሳይ ኢ የሚል ድምጽ ነው የሚሰጡን። ኢ የሚል ድምጽ ወደ ትክክለኛው የኔቲቭ ስፒከሮች፣ ኔቲቭ ስፒከር ማለት ይሄን ቋንቋ እንግሊዘኛ ቋንቋ አፍ መፍቻ ቋንቋቸው የሆኑ ማህበረሰቦች ማለት ነው። ኔቲቭ ስፒከር ምንላቸው? ኔቲቭ ስፒከሮች ሁለቱን በተመሳሳይ ፕሮናውንስ ላይ ያደርጉት ይችላሉ። ሎንግ እና ሾርት ሳውንድ የሚባል ነገር አለ። ለአሁኑ ግን አስ ኤ ቢግነር ተመሳሳይ ነገር አድርገን ነው ማየት ያለብን። ልዩነታቸውም ዛትማች ስላልሆነ ማለት ነው። እዚች ጋር ሳነብ የነበረው ምንድን ነው? ፊ ቲን ፊል ቢን ፒል ፒ ፒል ፒ ብዬ ነው አይደለ? ኢ የሚል ድምፅ አለበት አይደለ? እዚህ ጋርም ተመሳሳይ ነው። ምንም ልዩነት የለውም። ኢና ኤ በሚመጡ ጊዜ ቲር ቢርድ፣ አያችሁ? ቢር ሪል ሂል፣ በቃ ሪል ሂል። አሁንም ኢ የሚል ድምጽ ነው ማለት ነው የሚደጋገመው። ስለዚህ በዚህ መልኩ ኢ ሶስቱ አጋጣሚዎች በሚያጋጥማችሁ ጊዜ የዚህ አይነት ፕሮናንሴሽን ይኖራቸዋል ማለት ነው። የዚህ አይነት ሳውንዶች ይኖራቸዋል ማለት ነው። በዚህ መልኩ የንባብ ክህሎታችሁን ማሳደግ ትችላላችሁ። ነገር ግን እዚህ ጋር ያየነው ነገር ብቻውን በቂ ነው ማለት አይደለም። ይሄንን ትይዙና እዚህ ላይ ቢውልድ ታደርጋላችሁ። ፕራክቲስ በማድረግ ቀስ በቀስ ማስተር ማድረግ ትችላላችሁ ሪዲንግን ማለት ነው። ከዛ በኋላ ማንኛውንም ቃል ሲመጣባችሁ ሪዲንግ አትሳሳቱ ማለት ነው። ስለዚህ የዛሬውን አጠናቀናል። በዛሬው ሴሽን ኤን እና ኢን ከቨር ለማድረግ ሞክረናል። በቀጣይ ደግሞ ስለ አይ፣ ስለ ኦ እና ስለ ዩ እንዴት አድርገን ፕሮናውንስ ማድረግ እንደምንችል እምና ይሆናል። አንትል ኔክስት ታይም መልካም ጊዜ እመኝላችኋለሁ። ቴንክ ዩ።